የምንሞትለት የምንሞትለት ሃይማኖት እንጂ ሃይማኖት እንጂ የምንሞትለት የምንሞትለት ዛሬ ያለንም ዛሬ ያለንም እንዳትፈራ ሞትን እንዳትፈራ እንዳትፈራ ሞትን እንዳትፈራ እንዳትፈራ ተዋህዶን አደራ እንዳትፈራ ተዋህዶን አደራ እንዳትፈራ ሰይፍን እንዳትፈራ እንዳትፈራ ሰይፍን እንዳትፈራ እንዳትፈራ እምነትህን አደራ እንዳትፈራ እምነትህን አደራ ተገደሉ በግፍ ተገደሉ ተገደሉ በግፍ ተገደሉ ተዋህዶን ሃይማኖትን ያሉ ተገደሉ በግፍ ተገደሉ ተገደሉ በግፍ ተገደሉ ተገደሉ በግፍ ተገደሉ ንም ባላስቀድስ ባልቆም ማህሌት ነጠላ ለብሽ ባልሄድ አውደ ምረት ምንም ብቆሽሽም ባይጠራ ኃጢአት አልደራደርም ماشين بأمنتي يورك مصافي شلمشو ماك على بسش الناتي يورك كابا يدربشو ماك أسكن نبش الناتي هني ماك البسلش هني ماك أقول لك كنا نبليش أنا مسلم نه جن كتولر كون جمرو يا أرثوذكس أمنا تكتة قوتن يوشي غورو بيت اندو ميتو بياز بزيلك سيالكس سيكافا سيازن آي تشوالوك كازيهم مالفو يساوي وات ايال لفك ይህ ጉዳይ ደሞ ሳይ እንደ አንድ ኢትዮጵያዊ አቃወማለሁ ነገሮች እየተባባሱ እየመጡ ስለሆነ ይሄ ጉዳይ የሚመለከታችሁ አካል የብዙ ሰዎች ህይወት ከማለፉ በፊት የሃይማኖት ጉዳይ ነውና ለሀገራችን ሰላም ለሀገራችን ለኢትዮጵያ ሰላም ስትሉ መፍትሄ ብታበጁ መልካም ይሄ ጉዳይ የእምነት ጉዳይ ነው ኢትዮጵያ ደሞ የእምነት ሀገር ናት በእምነት ቀልድ የለም እኛም ዲናችን የሚያስተምረን ከተበደይ ጎን ቁሙ ነው የሚለው መሳቅ መጫወት የምንችለው ሀገራችን ሰላም ስትሆን ነውና ኢትዮጵያ ለዘላለም ትኑር ሀገራችን አላህ ሰላም ያርግልን ተጎናችሁ ላይ ሁሉም ያልፋል አይዟችሁ ወጣቶች እንዳጠቃላይ ምክር መመክረው የምትወዷት ከሆነ ቤተክርስቲያንን ዝጉት ከጫት ቤት ውጡ ከሽሻ ቤት ውጡ ከመጠጥ ቤት ውጡ እውነት እዛ ሆኖ መፎከር ሳይሆን ዛሬ ቤተክርስቲያን ሰው የላትም እየተባለ እየተዛተብን ስለሆነ ሰዎች እየተከራዩ ሰው እያመጡ ስለሆነ እኛ ደግሞ ሙሉ ሰራዊት አለን ያ ሰራዊት መንፈሳዊ ሰራዊት ነው ትጥቅ የለንም ትጥቃችን ውዳሴ ማርያም ዳዊት ጸሎትና ኪዳን ነውና በዚህ የተሞላን ስለሆንን ኤፌሶን 6:12 መጋደላችሁ ከስጋና ከደም ጋር አይደለም ከዚህ ዓለም ገዢ ከሆነ ከዲያብሎስ ጋር ነው ስለዚህ እግዚአብሔርን ቃጦር ልበሱ ይላል እኔ ትውልዱ ሲጸልይ ይንበርከክ አብዝተን እናልቀስ እንባ የተቀመመ መስዋዕት ነው እግዚአብሔር እንባችንን ይቀበለናል ቤተክርስቲያንን የገፈዋት እኔ በነሳ እንዲመለሱ ጸሎቴ